ይብዛ። ይህን ቻናል ላስተዋውቃችሁ ፈልጋለሁ። SMT Tutor Tube ይባላል። ይዤላችሁ የቀረብኩት ይህ ቻናል የሚሰራበትን ዙሪያዎች ነው። ለተማሪ እጅግ በጣም ጠቃሚ ነው። ብዙ ጠቃሚ ነገሮችን ይዟል። በመግባት ሰብስክራይብ አድርጋችሁ እንድትጠቀሙበት ፈልጋለሁ። የኢንጂነሪንግ ሶፍትዌሮች፣ አናላይዝ ማድረጊያ ሶፍትዌሮችን፣ ዶኩሜንቴሽን የሚያገለግሉ ሶፍትዌሮችን፣ ማየት ለማቴማቲክስ የሚያስፈልጉ ሶፍትዌሮችን፣ በተጨማሪ ለኮምፒውተራችሁ የሚሆን ትረብል ሹቲንግ፣ ቪዲዮ እንዴት መስራት እንደምንችል የሚያሳዩ ቪዲዮዎች፣ የትኞቹ ሶፍትዌሮች እንጠቀማለን የሚሉ እና ብዙ ጥያቄዎችን የምንመልስበት ቻናል ነው። ይህን ቻናል ሰብስክራይብ በማድረግ ቤተሰብ ይሁኑን። የቻናሉን ሊንክ በዚህ ቪዲዮ የመጀመሪያ ኮመንት ቦታ ላይ አስቀምጥላችኋለሁ። ገብታችሁ ሰብስክራይብ በማድረግ ቤተሰባችን ይሁኑ። ገብታችሁ ሰብስክራይብ አድርጉን፣ ለሌሎች እንዲደርስ አድርጉ። አመሰግናለሁ።